የአንድ አካባቢ ህዝብ ራሱን በብዙ መንገዶች መግለጽ ይቻላል። ከነዚህ መካከል አሁን በመንመለከተው መልኩ ባልባሳት የተዋቡ የባህል ኪነት ቡድኖች አንደኛው መሆን ይችላሉ። አይነተ ብዙ በሆነው የኢትዮጵያ የባህል ሙዚቃ የምንገኘው በደቡብ ክልል ዳውሮ ዞን ኪነት ባህል ቡድን ጋር ነው። እዚህ ኪነት ውስጥ በብዛት ጎልቶ የሚነሳው ዲንካ ተብሎ የሚጠራው የዓለማችን ባለ ረጅም ቁመቱ የትንፋሽ የሙዚቃ መሳሪያ ነው። ዲንካ ምንድን ነው? እንዴትስ መጫወት ይቻላል? ከባህል ኪነት ቡድን አባላቱ ጋር ፋና ዘጠናችን ቆይታ ያደርግበታል። ዲንካ በዳውሮች እንግዲህ ዋነኛና አንደኛ የዳውሮ ባህላዊ ሙዚቃ መሳሪያ አቻና ተወዳዳሪ የሌለው በዓለም አይደለም በኢትዮጵያ በዓለም ተወዳዳሪ የሌለው ባለ ከረባቱ ስትንፋስ መሳሪያ ተብሎ የሚጠራ ነው። ከመጀመሪያው ካናቱ ያለው የበሬ ቀንድ ነው። ቀጥሎ የአጋዘን ቀንድ ነው። ከረባቱ ያልኩ ከበግ ከፍየል ቆዳ ነው የሚሰራው። ተተልትሎ ነጭ ፍየል ነው ያው። ማራ ይባላል። እስቲ አሰማ እንዴ። እስቲ እስቲ ድምጻቸው ይለያያል በል? ይለያያል። ይሄ ማራ ቀደም ማራ ማለት በእኛ ጥጃ እንደማለት ነው ይያለው። አባትየውን ይጠራል። አሃ እስቲ እስቲ አባትየውን ደሞ አባት እንደማለት ነው። ሄሲያ ሄሲያ አባት እስቲ ስማ እሱ ና ና ልጄ ጁን አቀሙን አይታል። ለምንድን ነው ከታች ዝቅ ያለው ቀዳዳው ትንፋሽ ማስገቢያው መንፊያው? ይሄ እንግዲህ ለአያያዝ ማለት መጀመሪያም ብያለሁ። እውቀቱ የነሱ ነው፣ ጥበቡ የነሱ ነው። ራሳቸው እንዴት እንደሚመጭ እንዴት ብነፋ እንዴት ይሄ ነገር ማለት ይሄ ተበርብሮ እንዴት እንደሚሆን ባለሙያ ናቸው ያቁታል ይሄን ነገር። እና መጀመሪያም ብያለሁ ይሄንን ራሳቸው ናቸው ያበጁት። እንዴት ለመንፋትም እንደሚመቻቸው በየትኛው በኩል ቢበሳ ይሄ ትንፋሽ እንዴት እንደሚወጣ ለዛ እነሱ ናቸው ባለሙያው ነው። ጥሩ። እሺ እስቲ ደሞ ያኛውን እንስማው። ማናት እናትየው ናት? ኦይሲያ ወስቲ ኦይሲያ ኦይሲያ እንግዲህ እናት እንደምትቀድም አባት ና ናል እናት አረናልኝ አረናልኝ አው ልጅ የዝሆን ድምጽ እንደሚያወጣ ማየት ማመን ነውና እንስማው። ዘመናዊውን ባንድ በባህላዊ አስመስሎ ውበት ያለው ድምጽ በስብጥር የሚሰጠን ዲንካ አሁን በተለያዩ ቁመቶችና በተለያዩ ድምጾች እንደዚህ የተመለከትነው እንገኛለን። በስፍራው ነኝ። እስቲ ትንፋሽ አሰባስበን ቢሆን እኔ ደግሞ ጥቂት በነሱ በዳውሮች በባህል ኪነት ቡድንኛ ትንሽዋን ዲንካ ልሞክር። እሺ እንደዚህ ነው። ዳገት የመውጣትን ያክል ነው አድካሚነቱ። ምንም ግማሽም ሊደርስ አልቻለም። ይሄን ድምጽ ጉልበት ይጠይቃል አይደል? ትንሽም ቢሆን አስቸኪ ያለው ትንፋሽ ብቻ ነው ግን እስቲ አንተ በለው እንካ። ኦ የሚገርም ነው በጣም ጥበብ ነው የሚጠይቀው ሳስበው። ቻልኩበት አይደል? እንዴት ነኝ? ከአስር ስንት ሰጠኝ? ስምንት።
በዳውሮ ብሔረሰብ ዲንካ ከባድ የራስ ማያ የሙዚቃ መሳሪያ ነው። ዲንካ በአፍሪካ በዓለም እንዲሁም በሀገራችን ደረጃ ብዙ ትምህርቶች ሊወጡለት የሚችሉ መሳሪያ ነው። ዲንካ ማለት አንዱ ያለ ሌላው የማይሆንለትን አይነት ውህድ የሆነ ድምጽ ተሰብስቦ በህብረት በውበት ማመን እንደሚቻል የሚያሳይ የሙዚቃ መሳሪያ ነው። አንዱ ካንዱ ተነጥሎ ዲንካው ይሄ ቀርካው መንፋት አይችልም። አምስቱ አንድ ላይ ተጣምሮ ሰባት ሪትም ይሰጣል። ሰባቱን መሪው የሚመራው ማን ነው? ዳርቢያ ወይም ከበሮ ነው። ዳርቢያ ወይም ከበሮ ነው። ከከበሮ ቀጥሎ ያለው ማራ ይባላል። ከማራ ከሱ ቀጥሎ ያለው ሄሲያ ይባላል። ከሄሲያ ቀጥሎ ኦይትሲያ፣ ከኦይትሲያ ቀጥሎ መጨረሻውና በረጅሙ ላሚያ ይባላል። የዳውሮ ኪነት ቡድን አባላት እንግዳ ሲመጣ እንደዚሁ የተከበረ ሰው ሲሆን ባህላቸውን ማንጸባረቅ ሲፈልጉ የሚያሳዩትን የውዝዋዜ አይነት ነው። ስለ ውዝዋዜው ደግሞ ከተስፋዬ ጋር ቆይታ እናደርጋለን። አስረዳን እስቲ። ያሁኑ በዲንኬ ሰባት ሪትሞች አሉ። ዳውሮ ውዝዋዜውን የሚችል ሰው ሰባቱን ሪትም የቻለ ሰው ነው። ውዝዋዜውን ቻሌ ይችላል የሚባል ባህል በራሱ ትልቅ ጉልበት ያለው መገለጫ የህዝቦች። ሆኖም ግን መልሶ ከነበረበት የሚያጎላው ነገር ያስፈልገዋልና ዳውሮ ዞን አሁን ይፋ እየተደረገ ያለው የኮይሻ ፕሮጀክት ደግሞ ይህንን የዳውሮዎችን ራሳቸው መገለጫ የሆነውን የዲንካ ጨዋታና አጠቃላይ ባህላዊ ጉዳዮቻቸውን ይዞ መልሶ ለዓለምና ለተቀረው ህዝብ የሚያስተዋውቅ ይሆናል። ቱሪስቶችም ወደዚህ በመጡ ጊዜ እንደዚህ አይነት አይን የሚይዙ እንቅስቃሴዎች፣ ባህልን ያለ ጽሑፍ የሚያስረዱ የጭፈራ አይነቶችና ሙዚቃዎች እንዲሁም መሳሪያዎቻቸው ትልቅ ጥቅም አላቸው ለጎብኚዎች። እኔ የነበረኝን ቆይታ በዚሁ ፈጽሜያለሁ። ቸር ያቆየን።